ወጣቶች ማዕከል ማለትም ወደ ሚሮ አካባቢ በመገኘት ስሜ ብርሃኑ ሙሉጌታ እባላለሁ። የመጣሁት ከኮምቦልቻ ክፍለ ከተማ ነው። የምሰራው ጓራ የመጀመሪያ ደረጃ ሆስፒታል የባዮሜዲካል ባለሙያ ነኝ እና ዛሬ በተደረገው የጽዳት ዘመቻ በጣም ደስ የሚል ነገር ነው። እኔ ግን እንደ አስተያየት መስጠት የሚፈልገው ነገር እንደዚህ በህዝቡ ሳይሆን ነዋሪዎቹ ይህን ነገር እዚህ እንዲከሰት የሚያደርጉት ነዋሪዎቹ ናቸው፣ ዋናው ለዚህ ኬዝ የሆኑት ማለት ነው። ስለዚህ ነዋሪዎቹ እውቅና እንዲኖራቸው እና ትምህርት ተሰጥቷቸው ይሄንን በእንትናቸው በራሳቸው ቆሻሻቸውን እንዲያስወግዱ እና ይሄ በህዝብ እንደዚህ መደረጉ ምናምን ደስ ያለ ማለት አርአያ ለመሆን ማለት ነው። ለወደፊቱ ግን በራሳቸው ጊዜ ራሳቸውን ችለው ቆሻሻን አስወግደው ማቃጠል፣ ደረቅ ቆሻሻን ከማቃጠል እርጥብ ቆሻሻን ደግሞ መቆፈር ያርጉ ተቆፈር ጉርስ ነበር የሚባለውን ይዞ ይህን ራሱ ህብረተሰቡ እውቅናና ግንዛቤ እንዲኖረ መስሉ ጨርሻለሁ። መሰክስቴ ኢኮኖሚ የውድ ቡድን መሪ። ያው እንግዲህ ዛሬ ዋናው ዓላማ የአፍሪካ ወጣቶችን ቀምትነት በማድረግ ነው ዘመቻው ተካሄደ ያለው።
ይህ ዘመቻ ለመጀመሪያ ጊዜ ሳይሆን ከዚህ በፊት የነበረ ነው። ነገር ግን በተቋረጠ መንገድ ነው እናሰራ የነበረው። የዛሬው ዘመቻ ግን ያው ስርነቀል ነው ማለት ይቻላል። አጠቃላይ ወጣቶችና የመንግስት ሰራተኞች እንዲሁም የከተማ ማህበረሰብ ነው ጽዳት የሚሰሩ ያሉት። ስለዚህ ጽዳት ያው ለወደፊትም ነገ በኋላ አካባቢዋ ውብና ማራኪ እንዲሁም ደግሞ ምቹ ከተማ ለመፍጠር ነው ዋናው አላማ። ይህም በበላይነት እያስተባበረ ያለው እንግዲህ የምስራቅ ወለሳ ወጣቶችና ስፖርት እንዲሁም የጤና ባለሙያዎች ናቸው። ያው ወደፊት መቀጸል አለበት ነው መስሎ። አዎ ያው አንደኛ ማህበረሰቡ ይህንን አይነት አሰራር ያው አዌርነስ የተፈጠረበት ባለመሆኑ በዘመቻ መልክ ከሆነና ወደፊት እያንዳንዱ አካባቢ ማጽዳት ከጀመረ ወይም መስራት ከቻለ ነገ በኋላ የተሻለ አካባቢ ይፈጠራል ያስባለሁ። በነገራችን ላይ ያው እያንዳንዱ ማህበረሰብ የራሱን አካባቢ እንዲያጸዳ ይነገረዋል። ግን የጤናውን ጠቀሜታ ስለማወቀው አብዛኛውን ጊዜ አካባቢዎች ቆሻሻ ሆኖ ነው የምናያቸው። እና በዘመቻ ስናየው ከዘመቻው በመነሳት ነገ በኋላ ከዚህ በመመልከት የራሱን አካባቢ ያጸዳል ብለን አስባለን። ስለዚህ የአካባቢ ጽዳት ለራስ ለጤና ለአካባቢው ለማህበረሰብ ለሌሎች ተመልካቾችም ውብና ማራኪ እንዲሆን ጽዳቱ አስፈላጊ መሆኑን አምንበታለን። አሁን ወቅቱ ክረምት ከመሆኑ ጋር ተያይዞ ውስጥ ለውስጥ ለመስራት መንገዶች ምቹ ባለመሆናቸውና ጭቃ በመሆናቸው ያው መስመር ላይ ያሉትን ቆሻሻ ብናጸዳ በውስጥ ለውስጥ ያሉትን አካባቢዎች ደግሞ ራሱ ማህበረሰቡ እያንዳንዱ የአካባቢውን ያጸዳል በሚል እምነት ብቻ ነው እና ይህን የመስመሩ ልናጸዳ ያስቻለው ሁሉም ሰው ዛሬ የወጣበትን ዋና ዓላማ እንዲያውቀውና ነገ በኋላ ደግሞ በዚህ ዓላማ ተነስቶ የራሱን አካባቢ እንዲያጸዳ ተምሳሌት ወይም ደግሞ ተሞክሮን ለማሳየት ያለ። በማዘጋጃ ቤት ውስጥ የከተማ ጽዳት ፕላን አፈጻጸም ግምገማ ክትትል ቁጥጥር ባለው የስራ ሂደት አስተባባሪ ነው። ያው በዚህ ክረምት ወቅት በመጀመሪያ የበጎ አድራጎቱ አማካኝነት እቅድ ነው ያቀድነው። በእቅዳችን መሰረት ያው የማፋስ ማዳፈን፣ የችግኝ ተከላ፣ ችግኝ ክትኳቱ እንዲሁም የአረንጓዴ ቦታዎችን መከለልና ችግኝ ማስተከል ነው ተግባራታችን። ከዛ በተጨማሪ የከተማ ጽዳት ነው። በማፋስ ማዳፈኑ አብዛኛውን እንትን ከ1.22 በላይ አሳር ምክር ቤቱ ማሽን የዶዘር ማሽን ሰጥቷል። በእሱ አማካኝነት 1.22 ኪሎ ሜትር የማፋስ ማዳፈን እና የቦይ ቀደዳ ስራ ሰርተናል። እንዲሁም የቦዮቹን ማጽዳት ስራ በዚህ በበጎ አድራጎቱ ወጣት የተሰራበት ሁኔታ ነው ያለው። እዚህ በተጨማሪ ያው የከተማ ጽዳት ዛሬ እንዳያችሁት አብዛኛው መንግስት ሰራተኛ ሁሉም ተቋም እስከ 3 ሰዓት 4 ሰዓት ተቋም ዘግቶ እየሰራ ያለበት ሁኔታ ነው ያለው። በዚህም ያው እንደ ምታዩት ከ 30 ሜትር ኩብ በላይ ደረቅ ቆሻሻ የተወገደበት ሁኔታ ነው ያለው በግምት ማለት ነው። ያለው እንትን ይሄ ነው። ለቀጣይ ግን ማህበረሰቡ ኮላብሮ የሚሳተፍበት መንገድ ከዚህ በፊት ግንዛቤ ተሰጥቷል። ከዚህ በኋላም በቀጣይነት ያለው የከተማ ጽዳት አሰራር ያው የተደራጁ ሁለት ማህበሮች እንዳሉ ይታወቃል። ወንድ 4 ሴት 6 በቀበሌያና በቀበሌ ሁለት ማህበሮች የተደራጁበት ሁኔታ ነው ያለው። እነሱ ከአንድ አመት በላይ የሆናቸው ነው የሚተደራጁ ከሰሩ የራሳቸው ጋር ያላቸው ሁለት የደረቅ ቆሻሻ ማጠራቀሚያ በቀበሌያና በቀበሌ ሁለት ቆፍ ያለቃለ ሁለቱ ገና በጅምር ላይ ያለበት ሁኔታ ነው። ጊዜያዊ ናቸው የደረቅ ቆሻሻ ማጠራቀሚያዎች። በቀጣይነት ያው በሳይንሳዊ በሆነ መንገድ የደረቅ ቆሻሻ አወጋገድ እንዴት መሰራት እንዳለበት ከአጋር አካላት ጋር ያው እየተነጋገርን ያለንበት ሁኔታ ነው ያለ። ግን ብዙ ያልተሄደበት ሁኔታ እንዳለ የሚጠቁሙ አንዳንድ እንትኖች አሉ። ለምሳሌ በዚህ ክረምት ወቅት ብዙ ጎርፍ መጥለቅለቅ ሁኔታ ነበር፣ የመፋሰሻ ቦዮች መዘጋት፣ እንዲሁም ደግሞ ሳይጠና የሚሰሩ አንዳንድ መሰረተ ልማቶች ለዚህ ለጎርፍ መጥለቅለቅ የተከሰተበት ሁኔታ ነበር። ግን ጊዜያዊ መፍትሄ ዶዘሩን አስቸኳይ ጊዜያዊ መፍትሄ ለመውሰድ ዶዘሩን አግዞን ከላይ ጎርፍ የማስቀልበት ስራ የሰራንበት ሁኔታ አለ። እንዲሁም ደግሞ የማፋስ ማዳፈን ስራ ከጤና ጋር በመሆን የራሱ ጥምር ኮሚቴ በመፍጠር የማፋስ ማዳፈን የወባ መከላከል ተግባራት በቅድ ከዚሁ ጀምሮ ቅድሚያ መከላከል እየተሰራ እንዳለ ኮሚቴ ያለ የወረዳ ወሰኝስ ኮሚቴ በበላይነት ስፖርት የሚመራው እንደገና ደግሞ የማዘጋጃ ቤት ማህበራዊ ዘርፍ ኃላፊ የምትመራው አንድ ኮሚቴ አለ። ጤናን የሚመራ ማለት ነው። የዚህ የከተማው እንትኖች አሉ።
የእንትን ባለሙያ የጤና ባለሙያዎች አሉ። እነሱ ጋር በመሆን የዚህ የወባ መከላከል አተት እንደ ቅድመ መከላከል የአተት በሽታን ለመከላከል በየሳምንቱ ሐሙስ እየተገናኙ እየገመገሙ ነው። በክረምት ወቅት የሚሰሩ የበጎ አድራጎት ተግባራት በእኛ በከተማ ማዘጋጃት የከተማ ጽዳትና የቦይ ማፋሰሻ አረጋዎች ማስጠረቅ፣ ጎርፍ ማስቀልበስ እና ሌሎችም ነው። ከዛ ውስጥ ግን አሁን ማህበረሰቡን ማሳተፍ ነበረበት የሚለው ትክክል ነው። ማህበረሰቡ ያው አመት ሙሉ ግንዛቤ ተሰጥቷል። ደረቅ ቆሻሻ ከእርጥብ ቆሻሻ እንዴት መለየት እንዳለበት፣ እንዴት መያዝ እንዳለበት፣ እንዴት እንደሚወገድ ግንዛቤ ተሰጥቶታል። ከዚህ በፊት ከነበረው ማለት ነው። አሁን የተሻለ ግንዛቤ አለ። ግን በክረምት ወቅት የደረቅ ቆሻሻ እንደሚወገድ ግንዛቤ የለውም ማህበረሰቡ። በዚህ አጋጣሚ አሁን የዛሬው እንትን ልክ ጥሩ ትምህርት ጥሩ እይታ እንደሰጠ ነው አሁን እንትን ያየሁት እንደተረዳሁት ማለት ነው። በጣም ስለማይቃጠል ወይም በቀላሉ ስለማይወገድ ተብሎ በማፋስ ማዳፈኑ ተግባር ብቻ ነው ሲሰራ የነበረ በጎ አድራጎት። አሁን በደረቅ ቆሻሻ ምን ያህል እንደ ቆሻሻ እንዳለ የታየበት ሁኔታ ስላለ ለቀጣይ ግን ማህበረሰቡን ግንዛቤ በመስጫ ትምህርት ይሆናል ጥሩ ነው።